ሰላም ሰላም ውዴ ሳቲ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ ያሳለፋችሁ እንደሆነ ተስፋ አድርጋለሁ። የተለያዩ መረጃዎችን ወደ እናንተ እንደተለመደው ይዤ መጥቻለሁ። አዲሱን የሮስካ የቤት ምዝገባ ነግራችኋለሁ። ዲያስፖራ ሆናችሁ ተመዝግባችሁ መስራት የምትችሉበት በየጊዜው እጣ ይወጣል። ያን እጣ በመጠቀም ነው እንግዲህ ወደ ተለያዩ የቤት እድለኛ መሆን የምችሉበት ሂደት የምትገቡት። ይህም በየወሩ የሚከፈል ክፍያ አለ። ከዛ ውጭ ደግሞ በየ3 ወሩ እጣ ይወጣል። ዲያስፖራ ለሆናችሁ የሚከፈልበትን ምዝገባውን እንዲሁም ደግሞ የብሩን የዶላሩን መጠን ነግራችኋለሁ። አብራችሁኝ ነው። ቢዝነስ ላይ፣ ጉዞ ላይ፣ የዓለም አቀፍ የቪዛ ና ሌሎች መረጃዎች ላይ ነው የምንሰራው። ቤተሰብ ላሆናችሁ ተቀላቀሉን። ዝርዝር መረጃውን ልንገራችሁ። የጎጆ ብሪጅ ሀውሲንግ እንግዲህ በኢትዮጵያ ውስጥ የተለያዩ የኮንስትራክሽን ካምፓኒዎች አሉ፣ በኮንስትራክሽን ላይ እየሰሩ ያሉ። ከዛ ውስጥ የሚንበደብ ነው የጎጆ ብሪጅ ሀውሲንግ የሮስካ የሚባል። ሌሎችም አዳዲስ የተለያዩ ፕሮጀክቶች አሏቸው፣ በየጊዜው እጣ ያወጣሉ። አሁንም የተዘጋጀ የእጣ ማውጣት ፕሮግራም አለ፣ ከቀናት በኋላ የሚካሄድ። ይህ እንግዲህ የአዲስ አበባ ቤቶችና ልማት ቁጥጥር የሚያደርግበት ነው። ከዚህ ጋር ተያይዘው ዲያስፖራ ለሆናችሁ ሰዎች የመጀመሪያ ምዝገባው $1,400 ነው። መጀመሪያ ለመመዝገብ በየ3 ወሩ እጣ ይወጣል። እድለኛ ከሆናችሁ በዛ እጣ ውስጥ የወጣችሁ ሰዎች አንድ ላይ በማደራጀት የቤት ማሰራቱን ፕሮግራም ውስጥ ያስገባችኋል። በየወሩ $250 ይከፈላል ማለት ነው ለ6 ዓመት። በአጠቃላይ ዲያስፖራ ለሆናችሁ ሰዎች በዚህ ሂደት ነው የምትቀጥሉት። እጣ የደረሰው ሰው እጣው ይደርሰዋል፣ ክፍያውን ይፈጽማል። እንደዛ እያለ ይቀጥላል። እጣው ያልደረሰው ሰው ደግሞ የከፈለ እጣውን ይጠባበቃል። በአጠቃላይ ጊዜው የሚወስደው ወይም ደግሞ የያዙለት ጊዜ 6 ዓመት ነው። በ6 ዓመት ውስጥ የተለያዩ የቤት ቁጠባዎች እንዲወጡ ይደረጋል፣ ሰዎችም ቤት እንዲያገኙ ይደረጋል ማለት ነው። ይህ እንግዲህ የጎጆ ብሪጅ ሀውሲንግ ከመንግስት ጋር በመሆን ነው እየሰራ ያለው። የተለያዩ ቤት የሚፈልጉ ሰዎችን ፍላጎት ለማሟላት በሚል የተለያዩ ካምፓኒዎች ኢትዮጵያ ውስጥ አሉ። በተለይ የሪል ስቴት ሀውሲንግ ወይም ደግሞ የቤት የኮንስትራክሽን ከግንባታ ጋር በተያያዘ የተለያዩ ካምፓኒዎች በየጊዜው አዳዲስ ካምፓኒዎች ይመጣሉ። የክፍያው መጠን በጣም ከፍተኛ ነው ብዙዎች ጋር ያለው። አንዳንዶቹ ጋር የአከፋፈል ሂደቱ የተሻለ ይሆናል፣ ሌሎቹ ጋር ደግሞ ሌሎች አማራጮችን ይዘው የሚመጡበት ሁኔታ ነው ያለው። ከዚህ ጋር ተያይዘው እንግዲህ የጎጆ ብሪጅ ሀውሲንግ በእጣ ወጣጥ ነው የምሰጠው ነው እያለ ያለው። ብዙ አስቸጋሪ የሆነው ነገር ኢትዮጵያ ውስጥ ጥሩ ስም ያላቸውም ካምፓኒዎች የማጭበርበር ወይንም ደግሞ እንደዚህ በጊዜ ቃል ያለመጠበቅ በጊዜ ያለመስጠት ችግር አለባቸው። ከዛ ጋር ተያይዞ በጣም ከፍተኛ የሆኑ ጥያቄዎች በየጊዜው የሚነሱበት ሁኔታ ነው ያለው። የተለያዩ ዋና ዋና ካምፓኒዎችን ብናይ ራሱ ትልቅ ጥያቄዎች አሉባቸው። የሚሰሯቸው ቤቶች አሁንም የማፍሰስ የጥራት ችግር ይታያል። ከዛ ውጭ ግን ኢትዮጵያ ውስጥ እጃችን ላይ ያለውን ገንዘብ ወደ ተለያየ የገንዘብ መጠን እንዲያድግላችሁ ከፈለጋችሁ ራሱን በገንዘቡ እንዲቀጥል ካደረጋችሁ ይሄ ትልቅ ውስጠት ነው በቢዝነስ ምክንያቱ ደግሞ በየጊዜው የብር መጠናችሁ ወይም ደግሞ ገንዘቡ እየቀነሰ ስለሚሄድ በጣም ያስቸግራል። ለምሳሌ ያክል አንድ ሰው የዛሬ ዓመት 100 ብር ቢኖረው ዛሬ 100 ብር አለው ማለት አይደለም። ከዚህ ጋር ተያይዞ እንደዚህ ከቤቶች ጋር በተያያዘ እንዲሁም ደግሞ ከሌሎችም በጣም አስቸጋሪ ነው የሚሆነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። በተለይ ቤት የምትገቡባቸው የተለያዩ የቤት ሂደቶች ላይ እንደዚሁ አስፈላጊውን ጥንቃቄ ማድረግ አለባቸው። ስልክ ቁጥር ሰጣችኋለሁ። በተለይ ከጎጆ ብሪጅ ሀውሲንግ ጋር በተያያዘ አንዳንድ መረጃዎችን የምትፈልጉ ሰዎች፣ ውጭ ሀገር ያላችሁ ሰዎች በዚህ ቁጥር ደውላችሁ ማግኘት ትችላላችሁ። ያለን ውስን ቦታ ስለሆነ እስከ መስከረም 6 ቀን የተመዘገባችሁ ከዚህ በፊት እጣ ውስጥ የገባችሁ ሰዎች ትኬት ወስዳችሁ እንዲሁም ደግሞ የፈረማችሁበትን ውል ይዛችሁ ትኬት መታችሁ ወስዳችሁ አሁን ላይ መስከረም 6 ለሚወጣው እጣ መሳተፍ ትችላላችሁም ተብሏል። ከዚህ ጋር ተያይዞ በ0948059611 0948059611 0948059613 እንዲሁም 0948059617 ላይ 0948059610 0948059612 እንዲሁም መጨረሻውን 14 በማድረግ 18 በማድረግ ማግኘት ትችላላችሁ። የጎጆ ብሪጅ ሀውሲንግ እንዲሁም ቴሌግራም ላይም ፌስቡክ ላይም አሉ፣ የተለያዩ መረጃዎችን ማግኘት ትችላላችሁ። እጣ የሚወጣው እንግዲህ በየጊዜው በየ3 ወሩ እጣ እናወጣለን ነው የሚሉት ጎጆ ሀውሲንግ የጎጆ ብሪጅ ሀውሲንግ ካምፓኒ ማለት ነው። እስከዛሬ ድረስ በኢትዮጵያ ንግድ ባንክም በኩል ክፍያ ለምትፈጽሙ ሰዎችም ወይም ደግሞ ስትፈጽሙ የቆያችሁ ከዚህ በኋላ ግን ለሚኖርባችሁ ማንኛውም ክፍያ ከላይ በምስሉ ላይ ባሉት ይላል የተለያዩ መረጃዎችን
አቅርቧል የተለያዩ ቁጥሮችን ማለት ነው በዛ ክፍሉን የሚለው እንዲሁም ደግሞ ለጎጆ የምትፈጽሙት ክፍያ የባንኮቹን የሰርቪስ ክፍያ የማይካተት መሆኑን ማሳወቅ እንወዳለን የሚለው ተጨማሪ ክፍያ የሚኖረው ለሰርቪስ ቻርጅ ትደረጋላችሁ ባንዶር ውስጥ ደግሞ የባንክ ኦፍ አሜሪካ የሂሳብ ቁጥር አሁን ይፋ እናደርጋለን ብሏል የተለያዩ የሂሳብ ቁጥሮችን በየጊዜው ይፋ ያደረጉ በዛው ውስጥ ክፍያ እንድታደርጉ ያደረጉ ነው ያሉት እንዲሁም መረጃ ለምትፈልጉ ሰዎች በቴሌግራም ልታናግሩን ትችላላችሁ የ ንግድ የዚህ የሂሳብ ቁጥራቸውን ልንሰጣችሁ እንችላለን እስካሁን ድረስ የሚጠቀሙበትን አሁን ላይም በዚህ ክፍሉ የሚሉበትን እንዲሁም ደግሞ ስልክ ቁጥራቸውንም ማያስቸግራችሁ ካላችሁ ከውጭ ሀገር የተለያዩ መረጃዎች የምትፈልጉ ከሆነ ልንሰጣችሁ ዝግጁ ነን ከቤት ጋር በተያያዘ ሌላው አማራጭ በመደራጀት ሂዳችሁ ቤት ወስዳችሁ ቦታም ተቀብላችሁ የተለያዩ ኮንስትራክሽኖችን ማድረግ የምችሉበትም ሂደት አለ አሁን ኢትዮጵያ ውስጥ ስለዚህ በዚህ ዘርፍ ላይ መስራት የምትፈልጉ ሰዎች ሰብሰብ ብላችሁ ዲያስፖራም ይሆናችሁ በተለይ ደግሞ የኮንዶሚኒየም ጣ ተመዝግባችሁ የምትጠበቁ ሰዎች እስካሁን ድረስ ምንም ተስፋ ያላገኛችሁበት ከዚህ ፊትም የነበረው የወጣው ጣው መራዘሙ የሚታወቅ ነው ሌሎችንም ስራዎች መስራት የምትፈልጉ ሰዎች ውጭ ሀገር ያላችሁ ሀገር ቤትም ያላችሁ ተደራጅታችሁ መጠየቅ ትችላላችሁ መንግስት ከቤት ጋር በተያያዘ በምዝገባ እንደዚህ ለሚቸገሩ ሰዎች ቦታ ሰጥቶ እንዲሰሩ በማህበር የማደራጀት ስራ ይሰራል የጎጆ ብሪጅ ሃውሲንግም እንደዛ ነው የሚያደርገው ከመዘገበ በኋላ አንድ ላይ አድርጎ ነው ኮንስትራክሽን ጀመር የሚያደርገው እናንተም ሰብሰብ ብላችሁ የቤት የኮንስትራክሽን ስራውን መጀመር ትችላላችሁ ስለዚህ የተለያዩ መረጃዎችን ያቀበልናችሁ መቆየታችን ቢታወቅ ነው ከቤት ጋር ከቢዝነስ ጋር ከተለያዩ ዓለም አቀፍ የቪዛና የጉዞ መረጃዎች ጋር የተጨማሪ መረጃዎች የምትፈልጉ ሰዎች ኢሜል አድርጉልን በተቻለን መጠን ቶሎ ለማድረስ እየሰራን ያለ ነው ቶሎ ምን መልሳለን ቴሌግራም ላይ ፌስቡክ ላይ በውስጥ መስመርም እንደዚሁ ያገኘን ያወራን ነው ዩቲዩብ ላይም በተቻለ መጠን እየገባን እየመለስን ያለ ነው የተለያዩ መረጃዎች ካላችሁ ለኛም ስጡን ማስተዋቂያ በዚህ ቻናል ላይ እንዲለቀቅ የምትፈልጉ ሰዎች ደግሞ ውል በማድረግ መለቀቅ ይችላል የተለያዩ አካባቢዎች ላይ ውል ማድረግ እንችላለን ከኢትዮጵያ ውጭም በቀጣይ እንግዲህ የተለያዩ መረጃዎችን ወደ እናንተ ይዘን ብቅ እያልን አብረን እናወጋለን አዲስ ዓመት ነው አዲስ መረጃ እንሰጣችኋለን እናንተ የምትጠቀሙበት በተለይ ከውጭ ሀገር ወደ ሀገር ቤት ከአረብ ሀገር ቤት ደግሞ ወደ ውጭ ሀገር የምትሄዱ ሰዎች እንዲሁም በአጠቃላይ መረጃ ለምትፈልጉ ሰዎች መረጃ የቢዝነስ የዓለም አቀፍ የጉዞ መረጃዎችን ነው የምንሰጠው በያላችሁበት መልካም ጊዜ መልካም የአዲስ ዓመት የበዓል ሳምንት እንዲሆንላችሁ እንመኛለን መልካም ጊዜ ይሁንላችሁ